بسم الله بسم الله الحمد لله وحده والصلاة والسلام على من لا نبي بعده وبعد يا سورة الفاتحة سورة تنتنا يا النبر كزيا قتلن دغمو من حيث الصرف يا النبر مفرداتوچن انستان قالاتوچن انستان يا قالاتوچن رباتا ديريفيشن يا النبر የተወሰኑ ቃላትን ካሁን በፊት አይተናል። አንድ አምስት ቃላትን ሱረቱ አልፋቲሃ ውስጥ የሚገኙ አሁንም ከዚያው የቀጠለ ትምህርት እናደርጋለን። አርራህማን አርራሂም ማሊክ የውም ዲን የሚለውን ለማየት እንሞክራለን። አርራህማን እጅግ በጣም ሩህሩህ ማለት ነው። ራህማን ማለት አርራሂም በጣም አዛኝ። አርራህማን ሞስት ግሬሽስ الرحيم most merciful ማለት ነው ይላል ነበር። الرحمن የሚለው እንዴት ድራይቭ ተደረገ የሚለውን እንደይ رحيمه ማለት ረህራህ ያደረገ رحيمه ሐላፊ ጊዜው ነው رحيمه ረህራህ ያደረገ ዘናላት ማለት ነው። رحيمه ሐላፊ ጊዜ ነው። ሐላፊ ጊዜ ወይንም الفعل الماضي የሚባለው رحيمه ሐላፊ ጊዜ ነው ወይንም ፐርፌክቲቭ የሆነ ቨርብ ነው ማለት ነው። ያርሐሙ ስንል ደግሞ ረህራሄ ያደርግለታል ያዝንለታል። ያርሐሙ ማለት ኢምፐርፌክቲቭ ነው ወይንም ሐላፊ ያልሆነ ጊዜ ያለው ሐላፊ ያልሆነ ጊዜ ያለው ቨርብ ነው ማለት ነው። ያርሐሙ ረሂማ ረህራህ ያደረገለት ያርሐሙ ረህራህ ያደርግለታል ላዘነለት ያዝንለታል ማለት ነው። ያርሐሙ ያዝነው ያርሐሙከላህ ተላላችሁ አይደለ እንደዚያ ማለት ነው። አላህ ይዘንልህ ሰጠሉ ያርሐሙከላህ ቃል በቃል ሲታይ አላህ ያዝንልሃል ማለት ነው። ግን የተፈለገበት ዱዓ ነው። አንዳንድ ነገሮች ስታያቸው ከላይ ኸበር ሆነው ማናቸው ኢሻኢይ ሆነ ስላሉ ማለት ነው። ይርሐሙ ይርሐሙ ይርሐም ረህራህ ያሳይ እዝነት ያሳይ። ይሄ ደግሞ ኢምፐራቲቭ ፎርም ነው። ትእዛዛዊ ግሱ ነው። ይሄ ትእዛዛዊ ግሱ ይርሐም ይርሐም ማን ፊል አርድ ይባላል። በምድር ላይ ላሉ ረህራህ ያሳይ እዝነትህን ያሳይ። ይርሐም ማን ፊል አርድ በሰማይ ያለው ያዝንልሃል በሰማይ ያለው ያዝንላችኋል በምድር ላይ ያለው ይርሐም ይርሐሙ ረህራሄ አሳዩ እዝነትን አሳዩ ማለት ነው። አላ ኩሊ ሐል ረሂመ እዝነትን አሳየ ይርሐሙ እዝነትን ያሳያል ይርሐም እዝነትን አሳየ ረህራሄን አሳይ ማለት ነው። እንግዲህ ሶስቱም ቨርብ ናቸው። እነዚህ ቨርብ ናቸው። ሐላፊ ጊዜ ነው ረሂመ ይርሐሙ ሐላፊ ያልሆነ ጊዜ ነው። ارحم የምንለው ደግሞ ተዛዛዊ የሆነ ግስ ነው ማለት ነው። رحمن سنል ደግሞ رحمن ورحمتن ومرحمتن رحمن ማለት ረህራሄ ማሳየትን። ይሄ ቨርባል ነው ከرحيم የተገኘው ግሳዊ ስም ነው። رحمن ግሳዊ ስም ሁለት ሶስት አይነት ሊሆን ይችላል። በአረብኛ ድራይቭ ሲደረግ رحم يرحم ورحم رحما ليهون يشلال وينام رحمة ليهون يشلال ومرحمة ليهون يشلال مصدر ميمي بالا ليه ميمي اللو مصدر وينام بربا النون سلازيه رحم يرحم ورحم رحما اسم الفاعل وينام درقيتون يفزمون درقيتون فزمون ወይንም አክቲቭ ፓርቲሲፕል የሚባለው ራሂም ይባላል። ራሂም ማለት አዛኝ የሚያዝን ረህራህ የሚያሳይ ማለት ነው። ከራሂም ውስጥ ግን እዚህ ውስጥ ሳንወጣ ስሙል ሙባላጋ የሚባላል ሃይፐርቦል የሆነ ፎርም ይኖራል። ራሂም የምንለው አዛኝ ማለት ነው። ረሂም ስንለው በጣም አዛኝ ማለት ነው። ረሂም በዚህ ፓተርን ያለ በዚህ ሚዛን ፈዒል በሚል ሚዛን የመጣ ሁሉ እስመል ሙባለጋነት አለው። ለምሳሌ ከሪም ምትሉ ራሂም የምትሉት ፓተርን ጋር ተመሳሳይ ነው። ፈትሐ ከስራ ያ
فتحة كسرة يا أياجو رحيم سخي رحيم نزهنة سموج الصفة المشبهة على الله inherent quality when inherent quality ያሳያል የሰው ይሁን ከሱ ጋር ያሉ ተፈጥሯዊ ይሁን permanent ይሁን ቋሚ ይሁን qualityዎቹ ናቸው inherent quality رحيم اسم المبالغه ያሳያል قالوا በጣም ከበድ ያለ ከፍተኛ ዲግሪ ያለው ረህራሂ ማለት ነው رحيم ለዚያ ነው most merciful ያልነው ወደ እንግሊዝኛ ሲቀየር ወደ አማርኛ ሲመጣ በጣም አዛኝ የሚለው በጣም የሚለው ዲግሪ የጨመርነው የአረብኛው ቃል በፎርሙ በፓተርኑ ነው ይሄን የሚያሳየው ወደ አማርኛ ስንመልሰው ሌላ ቃል እንጨምራለን ዲግሪ የሚያሳይ በጣም ወደ እንግሊዝኛም ስንመልሰው most የሚል ነገር እንጨምራለን رحيم رحمان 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 የሚለው ምን ያሳያል رحيم بسم الله الرحمن الرحيم يميلهم بسم الله الرحمن الرحمن يميلهم من ياسيال اسم المبالغه ياسيال قالوا كفتهنيا ديغري يالو ره الراهي نو معناتنا كفتهنيا ديغري يالو زنت معناتنا most gracious يالو لزيا ودا امارنيا سنملسهم اجيك بتام روحروح يالو اندو مزياغا ሁለት ዲግሪዎች ነው የተጨመሩት اجيك بتام ሩህሩህ የሚል ነገር ያለው ራሂም ከሚለውም ራህማን የሚለው ሌተሮቹ ራሱ ብትቆጥሩ ራ ሓ ሚም አሊፍ ኑን አንድ ሁለት ሶስት አራት አምስት ነው ይህን ነው አራት ነው ይሄ ይበልጥ በጣም ዲግሪው ከፍ ያለ ነው እጅግ በጣም ሩህሩህ በጣም አዛኝ ለሆነ አላህ ምስጋና ይገባው ስትሉ አልሐምዱሊላህ ረቢል ዓለሚን አራህማን አራሒም እኔም ብስሚላህ አራህማን አራሒም እጅግ በጣም ሩህሩህ በጣም አዛኝ በሆነው አላህ የአላህ ስም ጀምራለሁ በአላህ ስም ጀምራለሁ ስትሉ ማለት ነው። እስመል መፍዑል ማለት ደግሞ ፓስት ፓርቲሲፕሉ ወይም ፓሲቭ ፓርቲሲፕሉ መርሑም የታዘነለት ሰው የሚታዘንለት ሰው መርሑም ይባላል። የሚታዘንለት ሰው መርሑም ይባላል። አልመርሑም እንደዚህ አይነት قال سنتاج يونال مرحوم راحم يميعزن وينم رهراهي يمياساي مرحوم رهراهي يميدرجلك يميتازنلك سو مرحوم يبالال ايه اسم المفعول يبالال ايه اسم الفاعل يبالال ايه مصدر يبالال ايه دغمو فعل الامر يبالال ايه الفعل المضارع الفعل الماضي رحم الفعل الماضي يرحم الفعل المضارع ارحم فعل امر رحما ورحمه ومرحمه يالناچو دغمو المصدر يبالالو راحم اسم الفاعل المرحوم اسم المفعول رحيم رحمان اسم المبالغه يمياسايو سموچ ناتچو يالنبا رحمان بميلو باترن دغمو من تاعناچو لمثالي عطشان اياچو باترن عطشان رحمان يطامت يتتمسو عطشان غضبان يتكوتاسو غضبان يبالال عطشان غضبان انزي عينت انتونوچ نورتال مالنو دريبيشنوچ نورتال على كل حال رحيمه ره الرهي ياساي يرحم ره الرهي ياساي لزنتين ياساي ارحم زنتن اساي ارحم من في الارض رحمن زنتن رحمه زنتن مرحمه زنتن سوستم تمساساي ناتشو رحيم ازن مرحوم يمتازنلت رحيمنا رحمان اجيك بتام روحروح بتام ازاي معناتناش اسم المبالغه ناتشي كفتهنيا ديجري ያላቸው لك سوبرلاتيف كومباراتيف ديجريز እንደምትሉት ማለት ነው ሌላው قال يمናየው مالك يوم الدين يفرد كان بالبيت لهن الله مسغانا يكباو يالنبر the owner of the day of recompense يالنبر مسغانا لفرد قام بالبيت يهون يالنا نبر مالك مالك owner مالك the owner بال نبرت يهون النجر يراسو يادرجا مالكنا ملك كميله متى مالك يوم الدين يفردون كان
የራሱ ያደረገ ማለት ነው። ማሊክ የውም ዲን ኢዳፈት ስሚ ልፋዒል ኢለል መፍዑል እያለ ነበር። ወደ ኦብጀክቱ ጋር ነው የተያያዘው እያለ ነበር። ያን ማሊክ የውም ዲን መለከ ቱ ኦውን ቱ ፖሴስ ማለት ነው። የሆነ ነገር የራሱ ማድረግ የራሱ ንብረት ማድረግ ማለት ነው። መለከ አንዳንድ ሰዎች ይህም መልክ ዋለሁ ሲል ሰምታችሁ ይሆናል። አማርኛውም ጋር የምሊኩ የራሱ ንብረት ያደርጋል ማለት ነው። ፖሴስ ያደርገዋል ማለት ነው። ኡን ያደርገዋል። እምሊክ መልከን እቺ ፊዕሉል አምር ናት፣ ትእዛዛዊ ግስ ናት። መልከን መልከን ማለት ቨርባል ናውኑ ይሄ ቨርባል ወይንም መስደሩ ነው። መልከን ሚንባቢ ዶረበ ነው የመጣው። በአረብኛ ቃላት ፓተርን አላቸው። አንዱ ቃል ላይ ብቻ አይደለም የሚሰራ፣ የሆነ ቃል ሌላም ቃል ላይ ይሰራል። ለምሳሌ መለከ ባላቸው ዶረበ የድሪቡ አያችሁት፣ ፈትሓ ስታደረጉ ፈትሓ ስኩን ከስራ ዳማ ስታደረጉ አብሮ ነው የሚሄደው። ዳረበ የድሪቡ ድሪብ ዶርበን አያችሁ፣ ልክ ሚንባቢ ዶረበ ነው ይላችኋል። ዲክሽነሪውን ስትገልጡ የአረበኛውን ወይንም መዝገበ ቃላቱን ስትገልጡ ሚንባቢ ዶረበ ነው፣ ሚንባቢ ነሰረ፣ ሚንባቢ ሰሚዐ ነው ሊላችሁ ይችላል። ስለ እነዚህ ፎርሞች የማታውቁ ከሆነ መዝገበ ቃላቱንም ራሱ መጠቀም አትችሉም ማለት ነው። ይሄ ሰዋሰዋዊ ግንዛቤው ከሌላቸው መለከ የምሊኩ የምሊክ መልከን መልከን ማለት ንብረት ማድረግን እንደማለት ነው። የራስ ንብረት ማድረግን ማሊክ ባለቤቱ ባለ ንብረቱ ነው። መምሉክ የተመለከው ነገር የተመለከው አንደር ኮንትሮል የሆነው ነገር የራሳችሁ ያደረጋችሁት ንብረታችሁ መምሉክ ነው። ባለ ንብረቶቹ ማሊክ ይባላሉ። ማሊክ ማሊክ ይባላል። አንዱ ግለሰብ ማሊክ ነው የሚባለው። መምሉክ የተመለከው ነገር አብደን መምሉከ የሚላል በቁጥጥር ስር የዋለ ባሪያ ማለት አንደር ኮንትሮል የሆነ ባሪያ አብደን መምሉክ አብደን መምሉከ ላ የቅድሩ አለ ሸይ የሚል ቁርአን አለ። የቁርአን አንቀጽ ማሊክ ባለ ንብረቱ መምሉክ ንብረቱ ነው። አንድ ኮንትሮል የሆነው ነገር ነው። ስለዚህ ማሊክ እስመ ልፋዒል ይባላል። አክቲቭ ፓርቲሲፕል ነው። መምሉክ ፓሲቭ ፓርቲሲፕል ነው። መምለከ የሚል ቃል ሰምታችሁ ነው። አልመምለከቱ ልአረቢያ አስዑዲያ ምናምን የሚል መምለከ ኪንግደም ማለት ነው። ግዛት ማለት ነው። ማሊክ ጋር ግንኙነት አላቸው እነዚህ። መምለካ ምንድነው? ስሙል መካን ይባላል። የቦታ ስም አለ በአረበኛ። የቦታው ስም፣ የማቴሪያሉ ስም፣ ድርጊቱን የፈጸመው፣ ድርጊቱ የተፈጸመበት፣ መቼ የተፈጸመበት፣ ኃላፊ በሆነ ጊዜ ውስጥ፣ ኃላፊ ባልሆነ ጊዜ ውስጥ፣ ትእዛዛዊ ግስ፣ ብዙ ነገሮች ድራግ የሚደረጉት ከአንድ ነገር ነው። አንዳንድ ቋንቋዎች ላይ ሊለያዩ ይችል ይሆናል። እንትኑ ድራይቭ የተደረጉት ነገሮችና ማዕናቸው የተለያዩ ሊሆን ይችላል። መምለከቱን የምትሉት መድረሰቱን እንደምትሉት ነው። ፓተርኑ ዘሴም ነው። መድ መም ለ መድረ መምለከቱን መድረሰቱን አያችሁ። መድረሰ ደረሰ የድሮ ሰው አጠና ያጠናል ወይንም ተማረ ይማራል ትምህርት ቤት እንደምትሉት ማለት ነው። መድረሰ ደረሰ አጠና የድሩሱ መድረሰተን ትላላችሁ። መድረሰ መድረሰና መምለከ ፓተርኑ ዘሴም ነው። ፓተርኑ ተመሳሳይ ነገር ነው። መድረሰ መምለከ ግዛት፣ መድረሳ ትምህርት ቤት እንደምትሉት፣ ደረሰ የድሩሱ ከሚለው ይሄ ደግሞ መለከ የምሊኩ ከሚለው መለከ የምሊኩ መምለከ ደረሰ የድሩሱ መድረሳ እንደምትሉት። ማሊክ ማለት ባለ ንብረት ነው። ንብረትን በራሱ ቁጥጥር ስር ያደረገ ባለ ሀብቱ ባለ ንብረቱ ነው ማሊክ። መምሉክ ንብረቱ ነው። ንብረት የተደረገው ነገር መምሉክ ነው ብለናል። ማሊክ ፕሉላር ፎርም አለው። ሙላክ የሚል ኢሬጉላር የሆነ ብሮክን ፕሉላር ፎርም አለው። ሙላክ ማለት ብዙ ባለ ንብረቶች ማለት ነው። ባለ ንብረቶች ኦነርዝ ማለት ነው። ኦነርዝ ማለት ነው። ባለሀብቶቹ ባለንብረቶቹ የማሊክ ብዙ ቁጥር ሙላክ ሊሆን ይችላል። ይህን ቃል በሌላ ሰምታችሁት ይሆናል። ማሊክን ታጅር ነጋዴ ማለት ነው። ቱጃር ማለት ብዙ ነጋዴዎች ማለት ነው። አንዳንድ ሰዎች ግን አንዱን ሰው ታጅር ቱጃር ይላሉ። እሱ ቱጃር ነው ይላሉ። ግን የታጅር ብዙ ቁጥር ነው። ቱጃር ኢሬጉላር ወይም ብሮክን ፕሉራል ነው።
የተሰበረ ብዙ ቁጥር ጀምዑ ተክሲር የሚባል በአረብኛ ፎርም አለ። ታጅር ቱጃር፣ ማሊክ ሙላክ፣ ፓተርኑ ተመሳሳይ ነው። ታጅር ቱጃር፣ ማሊክ ሙላክ። ፓተርኑ ስላችሁ የምትከታተሉት ምን ነው? ፈትሓ ደማ፣ የሚጠብቅ ነገር ካለ የሚጠብቀውን ነገር ኦርደሩን ነው የምታዩት ማለት ነው። ማሊክ ሙላክ ይባላሉ። ብዙዎቹ ባለ ንብረቶች ኦነርዝ የሚባሉት የሆነ ነገር ፖሴስ ያደረጉት ሙላክ ሊባሉ ይችላሉ። አንድ ሰው ከሆነ ማሊክ። ታጅር ቱጃር፣ ልክ ጣሊብ አንድ ተማሪ ነው። ስቱደንት ጡላብ፣ ተማሪዎች። ስቱደንት ስቱደንትስ ማለት ነው ተማሪዎች ለማለት ነው። ጡላብ አያችሁ፣ ጣሊብ፣ ታጅር፣ ማሊክ ፓተርኑ ተመሳሳይ ነው። ጡላብ፣ ቱጃር፣ ሙላክ ፓተርን ስላችሁ ምን ማለት ነው? ለምሳሌ ቀል እንዲላችሁ ይሄን ጽፌላችኋለሁ። ኮንሶናንት ዩ፣ ኮንሶናንት፣ ኮንሶናንት ኤኤ፣ ኮንሶናንት ጡላብ። አያችሁ፣ ጡላብ ደብል ኤ፣ ጡላብ። ይሄ ጣሊብ፣ ኮንሶናንት ኤ፣ ኮንሶናንት አይ፣ ኮንሶናንት ማለት ነው። ይሄ ፓተርን ተመሳሳይ ነው። ይሄ ለሁሉም ይሰራል። አሁን ይሄን ፓተርን ብትወስዱት ለማሊክም ይሰራል፣ ለታጅርም ይሰራል፣ ለጣሊብም ይሰራል። ጣሊብ እዚህ ጋር ሁለት መሆን አለበት። ጣሊብ ትንሽ ሳብ ስለምታደርጉት ጣሊብ። አያችሁ። ታጅር፣ ማሊክ፣ ሙላክ፣ ቱጃር። አያችሁ፣ ጡላብ። ይሄን ነው ፓተርኑ ተመሳሳይ ነው። ይሄ ለሁሉንም ለሁሉም ይሰራል። ስለዚህ ፓተርናቸው ተመሳሳይ ነው የምላችሁ ለዚያ ነው። አላ ኩሊ ሓል ዛሬ አርራህማን አርራህማን አርራሂም ማሊክ የውም ዲን ከሚሉት ከሁለት አንቀጾች ሶስት ቃላትን ወስደን መጠነኛ የሆነ እርባታቸውን አነስ ያለ እርባታቸውን አይተናል። እርባታቸው ይሄ ብቻ አይደለም፣ ሙሉ እርባታ ስለማንሰራ ግን ወሳኝ የሆኑትን ቢያንስ መለከ ስንል ፊዕለል ማዲውን ኃላፊ ጊዜውን ንብረት ያደረገ፣ የምሊኩ ስንል ፊዕሉል ሙዳሪዕ የሚባለውን ንብረት ያደርጋል፣ የራሱ ያደርጋል። የምሊክ ስንል ፊዕለል አምሩን ወይንም ኢምፐራቲቭ ፎርሙን፣ መልከን ስንል ቨርባል ናውኑን መስደሩን፣ ማሊክ ስንል ስመል መፍዑሉን፣ መምሉክ ስንል ስመል ፋዒሉን፣ ማሊክ መምሉክ ስመል መፍዑሉን፣ መምለከ ስመል መካኑ የቦታ ስሙን። ወሳኝ ወሳኝ የሚባሉትን ደሪቬሽናቸውን ለማየት ሞክረናል። ሌሎች ቃላትን በሌላ ክፍለ ጊዜ ለማየት እንሞክራለን። የዛሬውን ትምህርት እዚህ ጋር እንቋጫለን። ሀዛ ወሰለ ላሁ ወሰለመ ወባረከ ዓላ ነቢይና ሙሐመድ።